ደገኛ ያርሶ አደር ሊነኝ ደገኛ የደገኛ በስንዴ ለውጭኝ ካችማኛ ካችማኛ አንቺ ቆለኛ በስንዴ ለውጭኝ ካችማኛ እንዴት ናችሁ? ደህና ናችሁ ወይ? ሁለታው አበራ አባላለሁ። የዓለም አቀፍ እርሻ ምርምር ተመራማሪ ነኝ። እዛ ምን ሰራው ምንድነው? የተለያዩ የምክር ሐሳቦችን ለገበሬዎች በሚሆን መልኩ ያዘጋጀን በተለያዩ የኤክስቴንሽን ሰራተኞችና በተለያዩ ኤንጂኦዎች በኩል ለገበሬዎች መላክና ገበሬዎች ያንን ምክር ሐሳብ ተጠቅመው ምርታቸውን የሚያስተካክሉበትን ከሄድ ነው መንሰራው። ተራስተለን እንደምን አደራችሁ? እንደምን ዋላችሁ? እኔ ሉልሰገድ ታመነ ባላለሁ። የመጣሁት ከአዲስ አበባ ነው። ምሰራበት መስሪያ ቤት ከዓለም አቀፍ ግብርና ምርምር ተቋሞች አንዱ ነው። የኛ ሲያትና ባይቨርሲቲ ነበር የሚባለው። አሁን ትልቅ ግሩፕ ፈጥረን እዛ ውስጥ ነው የምሰራው። የዛንም ማዕከል አስተባብራለሁ። ከምንሰራቸው ስራዎች አንዱ ለአርሶ አደሮች ግብአትን በማቅረብ ያን ግብአት ያቀረበ የተለያዩ ግብአቶችን አቅርበን ምርታና ምርታማነትን ለማሳደግ እንዲጥሩ የምናደርገው ነው። ዛሬ ካያችሁት ከምትከታተሉት አንዳንዶቹ በማዳበሪያ ዙሪያና በተፈጥሮና ተፈጥሮ ያልሆኑ ግብአቶች ዙሪያ የሚሆኑትን ከዲጂታል ግሪን ጋር እና ከተለያዩ ጓደኞቻችን ጋር እናቀርብላቸዋለን። ስለዚህ እኛ ከዚህ የምናወጣቸው ምክር ሀሳቦች ሳይንሳዊ የሆኑ በመረጃ የተደገፉ ገበሬው ላይ እንደሚሰሩ ያረጋገጥናቸውና ውጤታማ የሆኑ ምክር ሀሳቦች ነው የምንልከው። ስንዴ በአገር ደረጃ ዋናው የሰብል ምርት ነው። በኢትዮጵያ ደረጃ ወደ 4.5 ከ5 ሚሊዮን ገበሬዎች ያመርቱታል። ይሄ ደግሞ ለምግብ ዋስትና ትልቅ አስተዋጽኦ ይኖረዋል። ይሄንን አሰራር ማዘመንና የተሻለ ምርት ማምረት ለገበሬውም የምግብ ዋስትና በአገር ደረጃም ደግሞ ለአጠቃላይ የሀገር ኢኮኖሚ ትልቅ አስተዋጽኦ ስላለው የዚህን የአሰራር ዘዴ ማዘመን በጣም ወሳኝ ሚና አለው። አሁን ያለው የማዳበሪያ አሰጣጥ ዘዴ አካባቢን ያላማከረ፣ የአካባቢውን የአፈር አይነት፣ የአካባቢውን የአየር ንብረት አይነት ያላማከለና በአጠቃላይ ለሁሉም ቦታ ተመሳሳይ ምክረ ሀሳብ ያለው ስለሆነ ይሄንን ደግሞ የአካባቢውን ሁኔታ ባማከለና የአየር ንብረቱን ባማከለ መልኩ ማስተካከልና ማሻሻል ምርታማነት ስለሚጨምር እሱን ለማስተካከል ይህን ምክረ ሀሳብ ይዘመተናል። አሁን ለምሳሌ እናንተ ውስጥ የአንዱ ገበሬ ማሳ ተራራ ላይ ሊሆን ይችላል፣ ወይም ቆላ ላይ ሊሆን ይችላል፣ ተፋሰስ ላይ ሊሆን ይችላል፣ ሜዳ ላይ ሊሆን ይችላል። የሌላው ደግሞ ደረቃማ ቦታ ላይ ደግሞ የሌላው ደግሞ እርጥብ አዘር ቦታ ላይ ሊሆን ይችላል። የአንደኛው ጥቁር አፈር ሊሆን ይችላል፣ የሌላኛው ደግሞ ቀይ አፈር ሊሆን ይችላል። ስለዚህ ለእነዚህ ሁላ ግን አንድ አይነት የማዳበሪያ አይነትና መጠን ምክረ ሀሳብ መስጠት ትክክል አይሆንም። ስለዚህ አዲሱ ምክረ ሀሳብ ምንድን ነው? እንደዚህ አይነት ልዩነቶች ያሉትን መሬት የተለያየ ራሱን የሚመጥን ለቀዩ አፈር፣ ለጥቁሩ አፈር፣ ለዳገታማው፣ ለቆላማው፣ ለሜዳው የተለያየ ለራሱ የሚመጥን የማዳበሪያ ምክር ሀሳብ ነው ይዘን የመጣ ነው። እንግዲህ ዝናቡ እየጀመረ ነው። እኛ የመጣ ነው ለእናንተ አንዳንድ ምክር ሀሳቦች ለመንገር ብለን ነው። ያው እንደምታውቁት በአብዛኛው በሀገራችን በተለያዩ ነገሮች ምክንያት የሚነገራችሁ አንድ አይነት ማዳበሪያ ለሁሉም አካባቢ ነው። ያን ደግሞ በተለያየ ምርምር ላይ እንደደረስበት ከሆነ መሬቱ ስለተለያየ አቀማመጡም አፋሩም ዳገታማ ነው ወይ ሜዳ ነው ወይ ጥቁር አፈር ነው ወይ የሚለው ላይ ስለሚለያይ የሚገባው ማዳበሪያም በጣም የተለያየ ነው። በዚህ ምክንያት እኛ ወደ 5 ዓመት የሚፈጅ ከተለያዩ ባልደረቦቻችን ጋር ጥናት አካሄደን ስንት ማዳበሪያ የትኛው መሬት ላይ ቢቀመጥ ጥሩ ምርት ይሰጣል የሚለውን አጥንተን አዘጋጅተንላቸዋል። በዚህ መሰረት ባለፈው ክረምት ወደ 300 የሚሆኑ ገበሬዎች ላይ ይህን ምክር ሀሳብ ሞክረን በተለያየ ቦታ ላይ በአጠቃላይ ከ12-25% የምርትና የምርታማነትን የጨመርንበት ሁኔታ ነው ያለው። ስለዚህ ይሄኛውን ምክር ሀሳብ ዘንድሮ ሰፋ ባለ ሁኔታ ከእናንተ ጋር ሞክረን ይሄን የምርት ጭማሬ ሁሉም ገበሬዎች ጋር ለማስፋፋት ነው የታቀደው። ምርትን ከመጨመር ባለፈ ማዳበሪያው አሁን በተወደደ ማዳበሪያ አንዳንዴ ሳያስፈልግ ተጨማሪ የምንጨምርበትን ሁኔታ ያስቀርልናል። አንዳንድ ጊዜ ደግሞ ትንሽ የምንጨምር ከሆነና የምርትን የማይጨምርልን ከሆነ
ትክክለኛውን መጠን ጨምረን የሚገባውን የምርት መጠን የምናገኝበትን ሁኔታ ስለሚያሳየን ይሄ ምክረ ሀሳብ በብዙ መልኩ ጠቃሚ ነው። ከምርት በተጨማሪ ምናልባት የማዳበሪያ እጥረት ሲያጋጥም የተፈጥሮ ማዳበሪያ እንደ ኮምፖስት፣ ቨርሚ ኮምፖስት ያሉትን ምክረ ሀሳቦች አብረን ጨምረን ለእናንተ የምንሰጥበት ሁኔታ አለ። ስለዚህ የቀበሌው የልማት ሰራተኛ ማዳበሪያ በምታገኙበት ሰዓት ምን ያህል እንደሚያስፈልጋችሁ፣ ማዳበሪያ ከሌለና የተፈጥሮ ማዳበሪያ የምትጠቀሙ ከሆነ እንደ ኮምፖስት እና ቨርሚ ኮምፖስት እሱ ደግሞ ምን ያህል እንደሚያስፈልጋችሁ ለእያንዳንዱ ቦታ ለእያንዳንዱ የቀበሌው አካባቢ መረጃውን ይዞ እሱን እናንተ ጋር ይመካከራል። በአሁን ባለው ሁኔታ የማዳበሪያ ችግር ያጋጥማል። ስለዚህ እሱን ለመተካት የተፈጥሮ ማዳበሪያ እንደ ኮምፖስት እና እንደ ቨርሚ ኮምፖስት ያሉትን አማራጮች መጠቀም ይቻላል። ስለዚህ የአካባቢ የልማት ሰራተኞች የማዳበሪያውን እንዴት በተፈጥሮ ማዳበሪያ መቀየር እንደሚቻል፣ መጠኑ ምን አይነት እንደሆነ ይሄም አብሮ ተቀምጧል። እነሱ ጋር ሆኖ አብሮ መስራት ያስፈልጋል። ለምሳሌ በባሶና ወረና ወረዳ የጨንበሬ ቀበሌን ብንመለከት ቀበሌው አንድ አይነት ምክረ ሀሳብ የለውም። ምክረ ሀሳቦች የተለያዩ ናቸው። ለምሳሌ የኛው የማዳበሪያ ምክረ ሀሳብ ካርታ ነው። ይሄ ለተዘጋጀው ለባሶና ወረና ጨንበሬ ቀበሌ ነው። ይሄ ቀዩ ነው እንግዲህ አጠቃላይ የቀበሌው ካርታ። ቀበሌው እንደነገርኳችሁ አንድ ምክረ ሀሳብ ሳይሆን ከአንድ በላይ በተለይ እዚህ ላይ ደግሞ ወደ አራት የሚሆን ምክረ ሀሳብ ነው ያለው። የማዳበሪያ ምክረ ሀሳብ አንድ ይሄ እዚህ አንድ የምታዩት ይሄንን አጠቃላይ ወንዙን ተከትሎ ያለው ቦታ እና ይሄ ወደ ዋዳ ሚካ ትምህርት ቤት አካባቢ ያለው ሜዳ እና ይሄ ደግሞ ወንዙን ተከትሎ ያለው አንድ ነው። ያ ማለት ምንድን ነው? እዚህ ላይ ስናየው 180 ኤንፒኤስ እና ወደ 280 ኪሎ ግራም ዩሪያ ነው ማለት ነው። ሌላኛው ሁለተኛው ምክር ሀሳብ ሁለት ተብሎ የተጻፈበት ይቺ እዚህ ጎርጓዳው ላይ ያለችው ከወዳ ካሚ ወዳ ሚካ ትምህርት ቤት ዝቅ ብሎ ወደታች ያለችው ይሄ የሚታየው አካባቢ ነው። እሱ ደግሞ 180 ኪሎ ግራም ኤንፒኤስ እና ወደ 300 ኪሎ ግራም ዩሪያ ያስፈልገዋል እንደማለት ነው። ሶስተኛው ደግሞ የጎርጓዳው ላይ ያለው ወደ ቀቀጂ እስኬ ስምንተኛ አካባቢ እና ጤና ጣቢያው አካባቢ ያለው የጤና ጣቢያው ዙሪያ ያለው ቦታ ላይ ወደ ከ180 ኤንፒኤስ እና 360 ዩሪያ ያስፈልገዋል እንደማለት ነው። አሁን በቀበሌ ውስጥ ሶስት ምክረ ሀሳቦች አይተናል። አራተኛው ይሄ እዚህ ወደ የውሃ ምንጭና የቦኑ አካባቢ ያለው ይሄ ጥግ ላይ ያለው ከወዳ ሚካ ትምህርት ቤት ከፍ ብሎ ይሄ አካባቢ ደግሞ ለብቻው የራሱ ምክረ ሀሳብ አለው። እሱ ደግሞ 200 ኪሎ ግራም ኤንፒኤስ እና 270 ዩሪያ በሄክታር ያስፈልገዋል ማለት ነው። እንግዲህ ይሄ በሄክታር ነው። በመሬታችሁ መጠን የልማት ሰራተኞች ተርጉመው ይነግሯችኋል። የማዳበሪያ ችግር ካለ ደግሞ አማራጩ እዚህ ካርታው ላይ ማዳበሪያ ችግር ካለ ማጠቀሙ ከሆነ አንደኛው በአንድ አሳይን የተደረገው በሁለት የተወከለው በሶስት የተወከለው በአራት የተወከለው ማዳበሪያ ባይኖር አማራጭ ማዳበሪያ ኮምፖስት እና ቨርሚ ኮምፖስት ስንት እንደሆነ ያሳያል እንደማለት ነው። በዚህ ባያችሁት መሰረት የእናንተ የልማት ሰራተኛ ለእናንተ ቀበሌ የሚሆን የማዳበሪያውን የምክረ ሀሳብ ሁኔታ ይዞላችሁ መጥቷል። እሱ ያሳያችኋል። በሱ በሚመክራችሁ መሰረት ማዳበሪያውንም የተፈጥሮ ማዳበሪያውም እንደ ኮምፖስት እና ቨርሚ ኮምፖስት ያሉትን መጠቀም አለባችሁ። ወጪ አውጣታችሁ ማግኘት ያለባችሁን ምርት ሳታገኙ እንዳትቀሩ። ሌላ ጊዜ ደግሞ ያለ አግባብ ከሚያስፈልገው በላይ ጨምራችሁ መሬታችሁም እንዳይጎዳ የምርታማነትም ከተወሰነ መጠን በላይ ስለማይጨምር መሬታችሁን ትጎዳላችሁ፣ የእናንተም ኢኮኖሚ ይጎዳል። ስለዚህ ከዚህ ቀጥሎ የልማት ሰራተኛው በሚነግራችሁ መሰረት የማዳበሪያ አጠቃቀሙን ተግባራዊ አድርጉ። ውጤታማ ትሆናላችሁ። መልካም የስራ ዘመን። አመሰግናለሁ። እና አሁን ዲጂታል ግሪኖች በሚመክሯችሁ መሰረት በእነሱና ሌሎችም በአካባቢያችሁ ያሉት የልማት ሰራተኞች ጋር እየተመካከራችሁ
ያንን ምክር ሐሳብ ተገብሩ ምርታችሁም ለምርታማነታችሁም ይጨምራል ኢኮኖሚያችሁም ይዳብራል ወደፊቱም ያሻሻል ያመጣን ሰብን ያን እየተገበረ ይሄን በወቅቱ ማረም በወቅቱ የሚረጩ ነገሮችን በማረግ እንደውም ኬሚካል ሳይበዛ ይሄን ብንጠቀም ምርታችሁ እንዲጨምር ለማድረግ ያሰብን ነውና ባካችሁ ዘንድሮችም ወክራችሁ በእናንተም ሰጡ ምርምርስ መሰረት አስተካክለን ደሞ በሚቀጥለው ሻሽለን እንመጣለን በአጋጣሚ ሆኖ ዘንድሮ ትንሽ ማዳበሪያ ወደድ ብሏል ለጥረት ሊያጋጥም ይችላል ግን እኛ ፈጥሮና ተፈጥሮ ባልሆነ የተፈጥሮ አለ የተፈጥሮ ያልሆነ የሚባሉት አሉ እነሱንም ቀላቅላችሁ እንድትጠቀሙ ነው ምን መክራችሁ ለወደፊቱ ያጠናን አሰባስበን ከኛም ሀገር ከውጭ ምናምን አሰባስበን በተፈጥሮ ያሉትን ማዳበሪያዎች እንዴት መጠቀም እንደምንችል ሁሉ እናቀርብላችኋለን እናስባለን በጣም እናመሰግናለን በርቱ ገኛ ያርሷ ደሊኔ